ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? አጫጭር ሰበር ዜናዎችንና ሌሎች ትንተና ያላችሁ ዜናዎችን ይዘንላችሁ ቀርበናል። አብረን እንቆይ። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በሰሜን ምዕራብ ኢትዮጵያና ኤርትራ ድንበር አካባቢዎች የሚፈጸሙትን ትንኮሳ እየፈጸመ የሚገኘውን አሸባሪው የህወሓት ታጣቂ ቡድን ላይ እርምጃ እንዲወስድ ለስፔሻል አርሚ ትእዛዝ ሰጡ። በማይጠምሪ ግንባር 250 ጁንታ ሲማረክ ብዙዎቹ እንደ ቅቤ ቀልጠዋል። 245 ክላሽ፣ 7 ድሽቃና በርካታ የእጅ ቦምቦች ገቢ ሆነዋል። ይሄው በማይጠምሪ ግንባር ትንኮሳ የፈጸመው የትግሬ ወራሪ ሁለት መድፍ አስረክቧል። አንደኛው መድፍ ተቃጥሎበታል። አንድ የትግሬ ወራሪ እንቅስቃሴበት የነበረ ዘመናዊ መኪናም አስረክቧል። ሲያቅለበልበው ተንኮሶ የወደመበት ብዙ ነው። ነገም ተንኮሳው መቀጠሉ አይቀርም። እናያለን። የህወሓት አመራሮች ሰሞኑን ባደረጉት ስብሰባ የውጭ ሀገር ዜጎችን ለመግደልና በድሮን ተመቱ በሚል ድራማዊ ቀረጻ ለማካሄድ አቅጣጫ አስቀምጠዋል። ይህም ለኢትዮጵያ መንግስት የድሮን ድጋፍ የሚያደርጉ ሀገሮች ዜጎች ላይ ያነጣጠረ ነው ተብሏል። መንግስት ይህን መረጃ ሳይንቅ አስፈላጊውን ቅድመ ጥንቃቄ ማድረግ ይኖርበታል። አሁንም በትግራይ ክልል ከመቼውም ጊዜ በላይ ታጣቂ የማሰልጠን ስራ እየተሰራ ነው። በእኛ በኩል ደግሞ ያለቀ ይመስል ሁሉም የመቀዛቀዝ መንፈስ ላይ ነው። ስህተት ከአንዴም ሁለቴ ሲደጋግም በራሳችን ልናዝን ይገባል። የክልሉ መንግስት እንኳን ችላ ቢለው እኛው ትኩረት ሰጠን መስራት አለብን። አርቲስቶች፣ አክቲቪስቶች እና ሌሎችም ህዝቡን ማነሳሳት አለባቸው። በትግራይ የሚደረገውን ጦርነት ዝግጅት አይተን በልኩ መዘጋጀት አለብን። አሁን በእነሱ መነኩሴዎች ሳይቀሩ የትግል ዘፈን እየለቀቁ ነው። ስለዚህ በፍጹም በፍጹም ተዘናግተን ለሶስተኛው የትግራይ ወረራና ጭፍጨፋ ራሳችንን አሳልፈን አንስጥ። በሌላ ዜና አሸባሪው ሸኔ የቀድሞ የኦሮሚያ ክልል ርዕሰ መስተዳድር የአቶ አለማየሁ አቶምሳን ቤተሰብ ጨምሮ 8 ሰላማዊ ሰዎችን ገደለ። አሸባሪው ሸኔ የቀድሞ የኦሮሚያ ክልል ርዕሰ መስተዳድር አቶ አለማየሁ አቶምሳን 3 ወንድሞችን ጨምሮ 8 ሰላማዊ ሰዎችን ጭካኔ በተሞላበት መንገድ መግደሉ ተገለጸ። በአሸባሪው ቡድን የተገደሉት የአቶ አለማየሁ አቶምሳ ቤተሰብ አባላት አቶ አደባ አቶምሳ፣ አቶ ቲሊንቲ አቶምሳ እና አቶ ሙላቱ አቶምሳ የተባሉ ወንድሞቻቸው መሆናቸውን በጅማ ዞን የቤጃ ወረዳ ምክትል አስተዳዳሪ አቶ ብሬቻ ተኩ መናገራቸውን ኢቢሲ ኦቢኤን ጠቅሶ ዘግቧል። አቶ አለማየሁ አቶምሳ ሙስናን የሚጠየፉ ቆፍጠን ያሉ መሪ እንደነበሩ በባልደረቦቻቸው ተመርዘው እንደተገደሉ ይነገራል። በተያያዘ ዜና 18 ያሸባሪው ሸኔ አባላት ላይ እርምጃ ተወሰደ። በምዕራብ ሐረርጌ ዞን ሚኤሶ ወረዳ ለሽብር ድርጊት ሲንቀሳቀሱ የነበሩ 18 ያሸባሪው ሸኔ አባላት በህዝቡ ጥቆማና በጸጥታ አካላት የተቀናጀ ስራ እርምጃ የተወሰደባቸው መሆኑ ተገለጸ። የጸጥታ አካላት እነዚህ የሽብር ቡድኑ አባላት ከሚኤሶ ወረዳ አንስቶ እስከ ጉምቢ ቦርዶዴ ወረዳ በማሳደድ እርምጃ የወሰዱባቸው መሆኑን የሚኤሶ ወረዳ ፖሊስ መምሪያ ኃላፊ ሳጅን ኦላና አህመድዲን ከድር ተናግረዋል። የምዕራብ ሐረርጌ ዞን የአስተዳደርና ጸጥታ ቢሮ ኃላፊ አቶ ታምሩ ኢዴቻ በበኩላቸው እነዚህ የሽብር ቡድኑ አባላት የሐረርጌን ህዝብ ማንነት ሳያውቁ ለጥፋት ድርጊት ሲንቀሳቀሱ በህዝቡ ጥቆማ ለዚህ ቅጣት ተዳርገዋል ብለዋል። ከሚኤሶ ወረዳ አንስቶ እስከ ጉምቢ ወረዳ በተደረገ ኦፕሬሽን 18 የአሸባሪው ሸኔ አባላት ላይ እርምጃ መወሰዱን፣ 4 በቁጥጥር ስር መዋላቸውን እንዲሁም 11 ክላሽ እና 14 ሙሉ የጥይት ካርታዎች መያዛቸውን የቢሮ ኃላፊ መናገራቸውን ኦቢኤን ዘግቧል። ተመሳሳይ እርምጃ በሽብር ቡድኑ ላይ መወሰዱ ይቀጥላል ያሉት የምዕራብ ሐረርጌ ዞን የአስተዳደርና ጸጥታ ቢሮ ኃላፊ አቶ ታምሩ ኢዴቻ ይህ ቡድን እስከሚጠፋ ድረስ ህብረተሰቡ መረጃዎችን ለጸጥታ አካላት እየሰጠ ድጋፉን አጠናክሮ መቀጠል እንዳለበት ጥሪ አቅርበዋል። አሜሪካ የህክምና ክትትል እያደረኩ እዛ በሚገኘው ቢሮአችን እየተገኘሁም ስራዬን እየሰራው እገኛለሁ ሲሉ አቶ ተወልደ ገብረ ማርያም ለኢትዮጵያ ቼክ ተናገሩ። ከሰሞኑ በርካታ የማህበራዊ ሚዲያ ገጾች፣ አካውንቶችና ቻናሎች የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የሆኑት አቶ ተወልደ ገብረ ማርያም ከስራቸው እንደለቀቁ፣ በውጪ ሀገር ጥገኝነት እንደጠየቁ እንዲሁም ከስራ ታግደው አዲስ አበባ ውስጥ እንደሚገኙ የተለያዩ ጽሁፎችን ሲያጋሩ ተመልክተናል። በዚህ ዙሪያ ተጨማሪ መረጃዎችን ለማግኘት ኢትዮጵያ ቼክ አቶ ተወልደን እንዲሁም አንድ ስማቸው እንዳይጠቀስ የፈለጉ የስራ ባልደረባቸውን መረጃ ጠይቋል። አቶ ተወልደ አሜሪካ የህክምና ክትትል እያደረግኩ እዛው በሚገኘው ቢሮችን እየተገኘውም ስራ እየሰራው እገኛለሁ የሚል አጠር ምላሽ
አጥር ያለ ምላሽ ሰጥቷል። ኢስራ ባልደረባች ይሁንት ግለሰብም ይሄንን አረጋግጠው ማህበራዊ ሚዲያ ላይ የሚፈጸመውን እኔም እያየሁ ነበር ፍጹም ውሸት ነው ብለው መልሰጥቷል። ኢትዮጵያ ቼክ በተጨማሪ አየር መንገዱ እስከ ቅርብ ቀናት ድረስ ያወጣቸውን ጋዜጣዊ መግለጫዎች የተመለከተ ሲሆን ከትላንት በስቲያ አርብ ታህሳስ 15 ቀን የወጣ መግለጫ ላይ እርሳቸውን ድዋና ስራ አስፈጻሚ ተጠቅሰውበትና አስተያየት የሰጡበት መግለጫን ተመልክቷል። ስለዚህ በዚህ ዙሪያ ያሰራጩ የነበሩ መረጃዎች ከሶስት አቅጣጫ ሲታዩ ሐሰተኛ እንደሆነ መገንዘብ ይቻላል። ያልተረጋገጡ ማስረጃ ያልቀረበባቸው ሐሰተኛ መረጃዎችን ባለማጋራት የሐሰተኛ መረጃ አስርጭትን ይቀንሱ። በመጨረሻም የሀገር ልጅነታችሁን እንድታሳዩ ለቀረበላችሁ ጥሪ ምላሽ በመስጠት ወደ ሀገር ቤት የመጣችሁ ወንድም እህቶቼ እንኳን ደህና መጣችሁ ሲሉ ዶክተር አብይ አህመድ መግለጫ ሰጥቷል። ሀገር በአንድ ግዙፍ ቤተሰብ ሊመሰል ይችላል። አንድ ቤተሰብ የቆመበት መሰረት ጥንካሬው የሚታወቀው ከደስታ ጊዜያት ይልቅ ቤተሰቡ ችግር በገጠመው ወቅት ነው። የፈተና መብዛት አንዳንዱን ቤተሰብ ሲያቀራርበው አንዳንዱን ያራርቀዋል። ደካማ መሰረት ያለው ቤተሰብ ውስጥ አደጋ ሲከሰት በቤተሰቡ አባላት መካከል ልዩነቶች አፍጥጠው ይታያሉ። ቅሬታዎች ከተደበቁበት ይወጣሉ። ጣት መቀሳሰር ይበዛል። ልጆች ፈተናውን ተጋግዘው በጋራ ከማለፍ ይልቅ ምን አገባኝ ሲሉ ይደመጣሉ። የዚያ ቤተሰብ ዕጣ ፈንታም በመጨረሻ መፍረስ ይሆናል። በተቃራኒው ጠንካራ መሰረት ላይ ለቆመ ቤተሰብ የፈተና መምጣት አንድነቱን ያጠናክራል እንጂ አያላላውም። ልዩነቶች ቢኖሩ እንኳን ለጊዜው ወደ ጎን ተብለው የቤተሰቡ አባላት ሙሉ ትኩረት ፈተናው ወደሚታለፍበት መንገድ ያነጣጥራል። ሁሉም እንዳቅሙ ይቻለውን ይታገላል። መውደቅ መነሳቱን እኩል ተካፍለው በመጨረሻ ችግሩ ሲታለፍ ሁሉም እኩል ደስተኛ ይሆናሉ። ይህ ወቅት ለኢትዮጵያ እንደ ሀገር በእጅጉ የተፈተነችበት ጊዜ ነው። ፈታኞቿ ተባብረው ረፍት ሊነሷት ያልፈረቀሉት ቋጥኝ ያልወረወሩት ድንጋይ የለም። ኢትዮጵያ ግን በልጆቿ ትብብር አሁንም ጸንታ ቆማለች። የፈተና መብዛት የልጆቿን አንድነት አጎለበተው እንጂ አልሸረሸረውም። አቅሞቿን አስተባብራ እንድትጠቀም ምክንያት ሆናት እንጂ አላሸነፋትም። በመላው ዓለም የሚገኙ ኢትዮጵያውያን ዲያስፖራዎች ሀገራችን ሰው በፈለገችበት ጊዜ ለሀገራቸው የቁርጥ ቀን ልጆች መሆናቸውን አስመስክረዋል ብለን በድፍረት መናገር እንችላለን። አንዳንዶች ኢትዮጵያን ለመድፈር በተነሱ ጊዜ፣ ሌሎች የኢትዮጵያን እውነት በውሸት ለመሸፈን በተነሱ ጊዜ፣ የቀሩትን በኢትዮጵያ ላይ ተገቢ ያልሆነ ጫና ለማሳደር በተነሱ ጊዜ ዲያስፖራ ወገኖቻችን ለኢትዮጵያ ሲሉ በአንድነት ቆመዋል። የፖለቲከኞችን በሮች አንኳኩተዋል። አደባባዮችን በሰልፍ አጥለቅልቀዋል። ታላላቅ ተቋማትን ሞግተዋል። የመሪዎችን የተሳሳተ ፖሊሲ ተጋፍጠዋል። ሚዲያዎች የኢትዮጵያን እውነት እንዲያንጸባርቁ ጫና ፈጥረዋል። ዲያስፖራ ወገኖቻችን ለኢትዮጵያ ብቁ ዲፕሎማት ሆነው ሀገራቸውን አስከብረዋል። ለታላቁ የህዳሴ ግድባችን ጥብቅና ከመቆም ባሻገር ገንዘባቸውን በመላክ የግድቡን ስራ እንዲፋጠን አስችሏል። ለተጎዱ ወገኖቻችን በየጊዜው የአይነትና የገንዘብ ድጋፍ አድርገዋል። የኢትዮጵያ የውጭ ምንዛሬ ባልተገባ ጫና በተፈተነ ጊዜ ከሚበሉት ቀንሰው ለሀገራቸው ለግሰዋል። ሀገራቸው የህልውና ፈተና ሲገጥማት በቻሉት ሁሉ ግንባር ቀደም ሆነው ተሰልፈዋል። በማህበራዊ ሚዲያ የሚገጥመንን ፈተና ለመመከት ጊዜያቸውንና እውቀታቸውን ሰውተዋል። ብዙ የዓለም ሀገሮች ከዲያስፖራ ወገኖቻቸው ጋር የፈጠሩት ጠንካራ ትስስር ሀገራቸውን በፖለቲካ፣ በኢኮኖሚ፣ በዲፕሎማሲና በማህበራዊ መስክ ለማሳደግ ጠቅሟቸዋል። ደቡብ ኮሪያ፣ ህንድ፣ ቻይና እና ሜክሲኮ ለዚህ መልካም አርአያዎች ናቸው። እነዚህ ሀገሮች የተማረ የሰው ኃይል ለማግኘት የሀገራቸውን የውጭ ምንዛሬ አቅም ለማሳደግ፣ በየሚኖሩበት ሀገር በሀገራቸው ጉዳይ የፖሊሲ ጫና ለማሳደር፣ የቴክኖሎጂ ሽግግር ለማድረግ፣ የሀገራቸው ጉዳይ የሚኖሩበት ሀገር የውጭ ፖሊሲ አካል እንዲሆን ለማስቻል ቁሳዊና ሰብአዊ ድጋፎችን ለማሰባሰብ፣ የትምህርት የጤናና የግብርና ስርዓታቸውን ለማዘመን ተጠቅመውበታል። ከላይ የጠቀስናቸው ሀገሮች የዲያስፖራቸውን አቅም በተሻለ ሁኔታ ለመጠቀም ያስቻለው ዘላቂነት ያለው የተደራጀና የተናበበ አሰራር ስለሚከተሉ ነው። ዲያስፖራዎቻቸው ከሀገራቸው ጋር ያላቸው ግንኙነት ዘላቂ ነው። የሆኑ ወቅቶችን መሰረት ያደረገ አይደለም። በደስታም ይሁን በፈተና ጊዜ ሀገራቸውን ሁለንተናዊ በሆነ መልኩ ይደግፋሉ። በፖሊሲዎች፣ በህጎች፣ በአሰራሮች ሂደት ውስጥ ይሳተፋሉ። ገንዘባቸውን በሀገራቸው ባንኮች እንዲቀመጥ ያደርጋሉ። በኢንቨስትመንት ይሳተፋሉ። በችግር ጊዜ ለወገናቸው ድጋፍ የሚያደርጉ ታላላቅ እርዳታ ድርጅቶችን በመመስረት በእርዳታ ስም ከሚመጣ ጣልቃ ገብነት ሀገራቸውን ነጻ ያደርጋሉ። ለገበሬዎችና ለአነስተኛ ነጋዴዎች የእውቀት፣ የቴክኖሎጂና የገንዘብ ድጋፍ የሚሰጡ የልማት ማሳለጫ ተቋማትን ያደራጃሉ። በተለይም ትምህርትን፣ ጤናንና ግብርናን ለማዘመን የሚችሉ የእውቀትና የቴክኖሎጂ ሽግግሮችን በማከናወን የህዝባቸውን የኑሮ ሁኔታ ለማሻሻል ይተጋሉ።
ይሁሉ እንግዲህ ለዘመድና ለወዳጆቻቸው ከመያድርጉት ድጋፍ ባሻገር ነው። እነዚህ ተግባራት ለማከናውን አቅመን ሰብሰብ ማድረግ ወጥ በሆነ መልኩ ስራዎችን መስራትና በእቅድ መመራት ያስፈልጋል። አቅሞቻችን በየአካባቢውና በየሁኔታው ከተፈታተኑ መሰረታዊ ለውጥ ማምጣት አይቻልም። በመኖርበት ሀገር ተጽዕኖ ለመፍጠር ያለን አቅም እየተዳከመ ይሆናል። እርስ በርሳችን ተጋግዘን በፍጥነት ከመሄድ ይልቅ እርስ በርሳችን በመወቃቀስ ጊዜያችንን በከንቱ አናጥፋ። ዲያስፖራው ግንኙነታችን እነዚህን ሁሉ እንደሚያስቡባቸው ተስፋ አድርጋለሁ። በየሀገራቸው ከሚኖሩ ሌሎች ጠንካራ የዲያስፖራ ማህበረሰቦች ልምድ መውሰድ እንደሚችሉ ይታመናል። ለሀገራቸው መጠን የሌለው ፍቅር፣ ሀገራቸውና ወገኖቻቸውን በሚችሉት ሁሉ የመደገፍ የማይነጥፍ ፍላጎት አላቸው። ይህንንም በየአደባባዩ አስመስክረዋል። ህይወታቸውን መስዋዕት ለማድረግ እስከ መሰለፍ ደርሰዋል። ሀገራቸው ወደ እናት ሀገራችሁ 1 ሚሊዮን ሆናችሁ ስትላቸው ጨርቄን መቄን ሳይሉ ይሄው መጥተዋል። አሁንም በድጋሚ ጥሪያችንና ክብራችሁ ስለመጣችሁ በራሴና በኢትዮጵያ ስም አመሰግናችኋለሁ። የመጣችሁት ወደ ቤታችሁ ነው። እናታችሁ በጓዳው ያላትን ሁሉ ታቀርብላችኋለች። የምታቀርብላችሁ ነገር የተሟላ ላይሆን ይችላል፣ ግን የእናት ቤት ከምንም ይበልጣል። በየመስሪያ ቤቱ፣ በየንግድ ተቋማቱ፣ በየአገልግሎት መስጫዎቹ የለመዳችሁትን አይነት ቀልጣፋና ዘመናዊ አሰራር ባታገኙ አይግረማችሁ። የእናታችሁ ቤት ነውና እናዘምነው ብላችሁ አስቡበት እንጂ እንደ ባዳ አይታችሁ አትለፉት። ሰው ለእናቱ ቤት ይቆረቆራል እንጂ አይማረርም። የተጎዱ አካባቢዎችን እንድትጎበኙ፣ ወገናችሁን እንድታንጹና እንድትደግፉ አደራላለሁ። አሸባሪው ህወሓት በወገናችን ላይ ያደረሰውን ልክ የሌለው ግፍና መከራ በአይናችሁ አይታችሁ አይኔን ግንባር ያርገው ላለው ዓለም እንድትገልጡ ላሳስባችሁ እወዳለሁ። አንዳንድ ተቋማት ባዘጋጇቸው መርሃ ግብሮች ላይም ተሳተፉ። የቱሪስት መዳረሻዎችንም ጎብኙ። የልማት ስራዎቻችንንም ተመልከቱ። ከሁሉም በላይ ደግሞ ከወላጆቻችሁ፣ ከዘመዶቻችሁ፣ ከወዳጆቻችሁ ጋር መልካም ጊዜ አሳልፉ። ሀዘኑንም ደስታውንም እኩል መጋራታችን ቤተሰባዊ መሰረታችንን ያጠናክረዋል። መልካም የቆይታ ጊዜ ይሁንላችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ታህሳስ 18 2014 ዓ.ም። ውድ ቤተሰቦቻችን የዛሬዎቹ የረፋድ ዜናዎች እነዚህን ይመስላሉ። በድጋሚ እስከምንገናኝ መልካም ጊዜ።